ማይክሮሶፍት ኤክሴል ላይ ያሉ ቱልባሮች እነማን ናቸው? ዊንዶው ላይ የሚገኙ ነገሮች ምን ምንድን ናቸው የሚሉትን ለማየት ሞክር። ለምሳሌ ማይክሮሶፍት ኤክሴል ልክ ሌሎቹ ዊንዶዎች ሁሉ ምን አለው? ታይትል ባር አለው። ይሄ የምታዩት የላይኛው አካል ታይትል ባር ይባላል። ታይትል ባር ላይ ለምሳሌ ምን አለ? ኮንትሮል ሜኑ አለች። እቺ ኮንትሮል ሜኑ ማንኛውም የኤክሴል ፋይል ምሰራ ፋይል በሙሉ አይከኑ ላይ እቺ ምልክት ትኖራለች። ለምሳሌ የወርድ ፋይል ከሆነ W የሚል በሰማያዊ ከለር W የሚል ጽሁፍ ይኖርበታል አይከኑ ላይ። የኤክሴል ፋይል ከሆነ ደግሞ እቺ ምልክት ትኖራለች። እቺ ሚኒማይዝ በተን ትባላለች። ማክሲማይዝ በተን፣ ክሎዝ በተን። እዚህ ላይ the name of the window ይኖራል። የዊንዶው ስም ማለት ነው። ማይክሮሶፍት ኤክሴል ቡክ 1 ይላል። ማይክሮሶፍት ኤክሴል መጽሐፍ 1 ማለት ነው። ከሱ በታች ይሄ ፋይል፣ ኤዲት፣ ቪው፣ ፎርማት የሚለው ምን ባር ይባላል? ሜኑ ባር ይባላል። ፋይል፣ ኤዲት፣ ቪው የሚባለው ባር ሜኑ ባር ይባላል። ከነዚህ ሁለት ወሳኝ ባሮች በተጨማሪ ሁለት ሌላ ወሳኝ ባሮች ይኖራሉ። እነሱም አንደኛው ስታንዳርድ ቱልባር ይባላል። ሁለተኛው ፎርማቲንግ ቱልባር ይባላል። ፎርማቲንግ ቱልባር የኛው ስታንዳርድ ቱልባር ላይ ከት፣ ኮፒ፣ ፔስት፣ ስፔሊንግ ችግር ካለ ማስተካከያ የተለያየ ነገሮች ይኖራሉ። ፎርማቲንግ ቱልባሩ ላይ ደግሞ ቴክስቱን ወይ ፓራግራፉን ለማሳመር የምንጠቀምባቸው ቦልድ፣ አንደርላይን፣ ኢታሊክ፣ ከለር፣ ባክግራውንድ እነዚህ ነገሮች ይኖራሉ። ሌላው ማይክሮሶፍት ኤክሴል ላይ የተጨመረው ነገር ምንድነው? ፎርሙላ ቱልባሩ ነው። ፎርሙላ ቱልባሩ ማለት እቺኛዋ ናት። እቺ አዲስ የተጨመረች ከወርድ የሌለችው ቱልባር እቺኛዋ ናት። ፎርሙላ ባር ይባላል። እዚህ ጋር እንደምታዩት ቨርቲካል ስክሮለር ይኖራል፣ ሆሪዞንታል ስክሮለር ይኖራል። ሌላ ማን አለ? በጣም ወሳኝ ነገር ስታተስ ቱልባር ይኖራል። እነዚህ ነገሮች መኖር የሚገባቸው ናቸው። እነዚህ ነገሮች ላይኖሩ ይችላሉ። ለምሳሌ ቪው ቱልባር ስታንዳርድ ብለው ስታንዳርዱ ይጠፋል። ቪው ቱልባር ብዬ ፎርማት ብለው ፎርማቲንግ ላይ ክሊክ ባረግ እዚህ ፎርማቲንግ ባሩ ይጠፋል። ቪው ብዬ እዚህ ጋር ደግሞ ቪው ውስጥ ፎርሙላ ባር ምትላለች። ፎርሙላ ባር ላይ ክሊክ ባረግ ፎርሙላ ባሩ ይጠፋል። ቪው ብዬ ላይ ደግሞ ተመልከቱ ስታተስ ባር ብለው ስታተስ ባሩ ይጠፋል። የለም። ለመመለስ ቪው ቱልባር ስታንዳርድ ላይ ክሊክ ሳረግ ስታንዳርዱ ይመለሳል። ቪው ቱልባር ፎርማቲንግ ላይ ብል ፎርማቲንግ ባሩ ይመለሳል። ቪው ስታተስ ብል ስታተስ ባሩ ይመለሳል። እነዚህ ቱልባሮች መኖር ይገባቸዋል። ለምሳሌ ስታንዳርድ ባሩ ይኖራል። ስታንዳርድ ባሩ እያለ እቺ ከት ማረጊያዋ ግን ላትኖር ትችላለች፣ ወይም ኮፒ ማረጊያው። ምን አረጋለሁ በዚህ ጊዜ? ስታንዳርድ ባሩ ላይ ትክክል ሄድና መጨረሻ ላይ ያለች ነገር አለች። እቺ ነገር እቺ ምታዩት እሷ ላይ ክሊክ ባረግ አድ ኤንድ ሪሙቭ በተንስ ምትላለች። ስታንዳርድ ላይ ክሊክ አድርጌ ለምሳሌ ከት ኮፒ ምትለውን ራይት የሆነችው ነገር ክሊክ ባርገበት በመጣውን ተመልከቱ። እዚህ ጋር ምንም ነገር የለም ማለት ከትም ሆነ ኮፒ የለው። ስታንዳርድ ቱልባሩ ላይ ያለ ከትም ሆነ ኮፒ ባይኖሩ ምን አደርጋለሁ? በዚህ ትክክል ከሄድኩ በኋላ ስታንዳርድ ቱልባሩ ላይ ከሄድኩ በኋላ እዚች ላይ ያለችው ነገር ላይ ሂጄ ክሊክ አድርጌ አድ ኤንድ ሪሙቭ በተንስ ስታንዳርድ ከተላይ ክሊክ ኮፒ ላይ ክሊክ። አሁን ከትም እዚህ ጋር አለ፣ ኮፒ እዚህ ጋር ይኖራል። ፎርማቲንግ ባሩ ላይም ልክ እንደዚህ ነው። የጠፋ ነገር ካለ እዚህኛው ላይ ክሊክ በማድረግ አድ ኤንድ ሪሙቭ በተንስ ፎርማቲንግ ላይ ገብቼ ለምሳሌ ቦልድ ራይት ባይሆን
ለምሳሌ ሴል ማድረግ ሴል ምትለው ላይ ሴል ምትለው አይከን እዚህ ጋር የለችም ክሊክ ባድርገው እዚህ ጋር ይመጣል ተመልከቱ ኢንክሪዝ ፎንት ማድረጊያው የለም ዲክሪዝ ፎንት ማድረጊያው የለም እነዚህ ነገሮች አሁን መጡ ተመልከቱ ራይት ስላደረኳቸው ስለዚህ ስታንዳርድ እና ፎርማቲንግ ባሩ ሁሉ ጊዜ መኖር ይገባቸዋል ስራችን በፍጥነት ለመስራት ከሌሉ ቪው ቱልባር ላይ ገብተን ማምጣት ይኖርብናል የተደበቁ እዚህ ላይ ደግሞ የሌሉ አይከኖች ካሉ እዚህ ጋር ገብተን ማምጣት ይኖርብናል ማይክሮሶፍት ኤክሴል እንዴት መዝጋት እንችላለን ተመልከቱ እዚህ ላይ ሁለት ኤክስ የሚሉ ነገሮች አሉ ልዩነታቸው ምንድነው ወይም ፋይል ላይ ብንገባ ክሎዝ የሚል አለ እንደገና ምን የሚል አለ ኤግዚት የሚል አለ ሁለቱ ልዩነታቸው ምንድነው ክሎዝ የሚለው ኤግዚት ይላል ፋይል ብዬ ክሎዝ ካልኩኝ የሚዘጋው ማን ነው ቡክ 1 ነው እዚህ ላይ እየሰራሁት ያለውን ስራ ነው የሚዘጋው ይሄን ዊንዶው ነው የሚዘጋው ማለት ስራ መሰራበትን ወርኪንግ ኤሪያውን ነው የሚዘጋው ወይም እዚህ ላይ ክሎዝ ካርኩ ፋይል ብዬ ኤግዚት ካልኩ ግን ማን ይዘጋል በጠቅላላ ማይክሮሶፍት ኤክሴል ነው የሚዘጋው እስቲ ንዝጋ ለምሳሌ በዚህኛው እዚህ ላይ ክሊክ ካረኩ ምንድነው የሚያደርገው እቺን ዊንዶው ይዘጋል ወይም ፋይል ብዬ ምን ማድረግ ይችላል ነበር ክሎዝ ማለት እንችል ነበር ኤክሴል ለመዝጋት ከፈለኩ እዚህ ላይ ክሊክ ተዘጋ ወይም ፋይል ብዬ ምን እላለሁ ኤግዚት በዚህ መዝጋት ይችላል ወይም እዚህ ላይ ዳብል ክሊክ ማድረግ ይችላል የት ላይ ኮንትሮል ሜኑ ላይ ዳብል ክሊክ ባረክ በዚህ ይዘጋል ወይም ማንኛውም የተከፈተው ዊንዶው የት ላይ ይመጣል ታስክ ባር ላይ የማይክሮሶፍት ኤክሴል ቡክ 1 የሚል አለ ሶ ላይ ራይት ክሊክ አድርጌ ክሎዝ ብለው በዚህ መዝጋት ይችላል